ምን ወዴ? በአሁኑ ደግሞ ሳልተገዛልሽም እንዴ? እኛ ደግሞ እንደባለፈው ሰርፕራይዝ ታረጋግናለሽ ብለን ነበር። ዛሬ ደግሞ አስማት ነኝ ብለሻል ባክሽ። በአስተናጋጅ ልብስ እንደዚህ ሽክ ብለሽ የከተማው ሴት እንዳልኩ አስላችሁ። አመሰግናለሁ። እኔ ፍቅር በጣም አምሮብሻል። እዚህ ምድር ላይ እንደሚታደለ ወንድ ማን አለ? ሰዎች ሁሉ አንቺን የሚጠብቁት ነው። ብዙ ጨዋ ሚስታቸውን ፈጥተው ጨዋና ደግ ሰራተኞቻቸውን ያገቡ 101 ሰራተኞችን ላሳይሽ ይችላል። እሱማ ልክ ነሽ። ችግሩ አንቺ ጨዋና ደግ ሴት አይደለሽም። አለም አርፈሽ እንደ ማግኔት የሚሳሳቡ ነው እኮ የሚመስሉት። እንደው ሏን በፈጠረሽ የሰራተኛ ልብስ እንደለበሽ ለሰው እንዳትናገሪ። ይሄ ላንቺም ለቤተሰቡ ክብር ጥሩ አይደለም። አለቃ አቶ ግርማም ትንሽ ስራ አዘውኝ ስለነበረ ለቅ ነው ስራ አዘጃት ነበርና እንዳስተካከልሽ ተስፋ አረጋለሁ። ነይ መጠጥ ላምጣልሽ፣ በዛውም ሪፖርቱን እዛ ታቀርብልኛለሽ። ነይ ሺራ የሚለውን ትጅል እኔ ያልኳትን ሁሉ እንደምትሰማ ታውቂያለሽ። እሷ ምንም ነገር መስማት የለባትም። ትንሽ ስህተት እንኳን ብትሰሪ ራይልን አይተሽም ሰምተሽም ወደማታውቂ አውሬነት ነው የምትቀይራት። አሳምረሽ ታውቂያለሽ። በመዳፌ ውስጥ ናት። እንደፈለግኩ ነው የምጋለባት። ታውቂያለሽ አይደል? ልቀቀኝ፣ ልቀቀኝ፣ ልቀቀኝ። ሰምተሻል አይደል? እውነቴን እንደነበር አመች። ሶሪ እቺ ግን ምን ማለት ተፈጠረ? ታውስ ድሮንክ ሷራት መስከሬን አውቃዝ አድቫንቴጅ ትወስድብኝ እዚህ ድረስ አይመጣች። ከፓርቲው ጋር ካንቺ ጋር እየጨፈርኩ እንደ ጉስ ዞርኝ የነበረው ራሷ ናት። አይደለም እኮ ልጅ ያልገባሽ ነገር አለ። አንቺ እንዳይደብርሽ ብዬ እኮ ነው ያልነገርኩሽ። ከዛ ደግሞ መጠጥ ይዛ መጣችሁ። በቃ ተይኝ ብላትም ልትወኝ አልቻለችም። እሺ እኔ ምን ላድርግ? ጠጥቻለሁ። አይ ስዌር ልታሳስተኝ አልሞከረችው ነገር የለም። አባብላ እዚህ ጨለማ ውስጥ የከተተችኝ ራሷ ናት። ግን ምንም ባታደርገኝም እኔ መሳሳት እንዳልነበረብኝ ግን አውቃለሁ። ጉዳዩም እዚህ ድረስ እንዲደርስ መፍቀድ እንዳልነበረብኝም አውቃለሁ። በጣም ትልቅ ስህተት ነው የሰራው። የምር እንደዛ አይደለም፣ እንደምታስቢው አይደለም። የምር ልታሳስተኝ ነበር። አንቺ ግን እንደምታምኝ አውቃለሁ። ደፍተራ ጥቁል ውጣ ስን ይደረሳት። እንደምታምኝ ግን እርግጠኛ ነበርኩ። አፍተር ኦል ዩ አር ቤስት ፍሬንድስ እኮ። እኛ በርስ በርስ ካልተማመንማ ሊተማመን ነው? ነግሬሻለሁ፣ እቺ ልጅ በጣም መጥፎ ልጅ ናት። አሁን ካላበረሻት ገና ብዙ ነገር ነው። ታይም አትዋሽ። አንተ ምን አይነት ውሸታም ሰው ነህ? እንዴ ራይል ምን ሆነሽ ነው? ዝም በል፣ ሁሉንም ነገር ሰምቻለሁ።
በመዳፌ ውስጥ ነች እንደፈለኩ ጋልባታለሁ ነው ያልከው አይደል? ለነገሩ እነተን ነው። በጣም ጅል ነኝ። አንተን ሰው ብዬ ማመኔ እንደዚህ አይነት ልክስክስ ውሻ መሆንን ሳላቅ አንተን መከተሌ ነው የኔ ስህተት። አንተ ማለት በተገኘበት መገደል ያለበት ልክስክስ ውሻ ነህ። እኔን እዛ ጎልተ ምንም ማታቀዋል ለማባለክ ስትሞክር እንደው ትንሽ አታፍርም? ምንም ቃል እንዳትነፍስልኝ። አንድ ቃል እንዳትነፍስልኝ። ውጣልኝ! Get out! ቆይ እስቲ አጣርቼ ልምጥ። ምን ይሁን? ስለምወድሽ ኩኑሬ። ይኸውልህ ከቤቴ ብቻ ሳይሆን ከህይወቴ ሙጣ። መቼም ተመልሰ ለመምጣት እንዳትሞክር። What is going on in here? What's going on here? ይሄ ውሻ የሆነ ወንድምሽ አደይን ሊደፍር ሲሞክር እጅ ከፍንጅ ነው ያስኩት። There must be some kind of misunderstanding. ማርኮ እንደዚህ የሚያደርግ ልጅ አይደለም። ሉዋ ምንም ያልተረዳነው ነገር የለም። እራሷ አንደበት ሲናገር ነው የሰማ። ራሄልን እንዴት እንደሚያስባት አደይን እንዴት ለመማገጥ እንደሚፈልግ ቆመ ነው ራሱ ሲለፈልፍ የሰማ። How could you? ውጣ! ምን ሆነሽ ነው? ውጣ! ሲያዩት ሰው ይመስላል። ምን አይነት ቀፋፊ ሰው ነህ? ማሚ ትንሽ እዚህ ልቆያ። እንደዚህ ሆኜ ብሄድም ጥሩ አይደለም። ማሚ አሁን እንግዶቹ እንዴት አድርጌ ነው የማያቸው? አትጨነቂ፣ እኔ ወጥቼ እንግዶቹን አረጋጋለሁ። አንቺ ትንሽ ቆይ። አሚን፣ ምን ማለት እንዳለብኝ አላውቅም። ሆነስቲ I'm so ashamed ባረገው ነገር። ለምን ታፍራለሽ? የሱ እንጂ አንቺ ጥፋት አይደለም። እሱ ነው ክለሽ ቅርታ መጠየቅ አይጠበቅብሽም። የሱ ጥፋት የሱ ኃጢአት ነው። አሚን፣ ይቅርታ ለመጠየቅ ነው አንቺን እዚህ ወደኋላ የቀረሁት። አሁን ወደ እንግዶቹ መመለስ አለብኝ። አቤልም አብረኝ መሄድ ሳይኖር ባይቀርም። ተረጋግተሻል ሄድ? ችግር የለውም። ወይዘሪት ሉዋም ልክ ናት። በአንተ ፕሮግራም ላይ ስጠፋ ሰው ምን ይላል? ሰውን ግራ ማጋባት ነው። ምን ነው አደይ? ቶሎ በይ እያልኩሽ የቁራ መልክተኛ ሆንሽብኝ። አደይ ምን ሆነሻል? ምን ተፈጠረ? ምንም አልሆንኩም። እትዬ ገነት መጠጥ እኮ አልቋል እየተባለ ነው። ምን ሆናችሁ ነው ደግሞ? አንቺ ምን ሆነሽ ነው ፊትሽ ነው የዘፈዘፍሽው? ጸብ ነበረ? አመለጠኝ። ምን ነው አንቺ ደግሞ ነገር ሽንፈት ኮነኩኝ። ሂጅ ግቢና መጠጡን ይዘሽ ነይ። አይ ሄ ኖርናታ፣ ትሰማኛለህ? ይሄ ጋብቻ ተሰርዟል። እኔ አልፈቅድም። በቃ አበቃ። ምን እያልሽ ነው እማዬ? ልጄን ለእንደዚህ አይነት ስነ ምግባር ለጎደለው ቤተሰብ አልሰጥም ነው ያልኩት። እሷ ምን አጠፋች? እሷም ልክ እንደኛው በጣም ደንግጣለች። ወንድሟ ባደረገው ጥፋት እሷን ማውቀስ እንዴት ይቻላል? ከእንደዚህ አይነት ቤተሰብ ደግ ነገር ይወጣል ብዬ መጠበቅ አልችልም። የዚህ ልጅ ቆሻሻ ደም በእህቱም ውስጥ አለ። ይኸውልሽ፣ ዋልጌነት ደግሞ ከዘር ነው። እነኚህ ደግሞ ተፈጥሯቸው ነው። ተፈጥሮን ደግሞ ተመክሮ አያድ ነው። ተሳስቻለሁ እንዴ አቶ ግርማ? ለምንድን ነው ቴቴ በሆነ ባልሆነ በነገር ወጋ የምታደርጊ? እኔና እኮ የሮማን ትዳር አንቺ እንደምታስቢው አይደለም፣ ወይም እንደ አንቺ ምኞት አይደለም። እኔና ሮማን ለዚህ ሁሉ ዘመን አንተ ትብስ እኔ ትብስ ተባብለን
የሁሉ አመት ልጆች ወልደን ይሄው ደሞ አሁን ዛሬ ልንኩል ነው አይደለም እንዴ እናት? አይ ትዳር ሆዬ አይ ምን ነው እንደ ይሄን ወሬን ብትቶኝ። አይ አይ ትዳር አሁን እኔ ምለው ይሄን ግብዣ እንደ ቀለበስነ ስርዓት ተቀብሎ ማለፍ ተገቢ አይደለም። አቤል የዛሬው ድግስ የሰንበት ድግስ መሆኑን ለሉዋም ተነግራታለህ። አንተ ስንቱን ቆንጆ ማንበርከክ የምትችል ልጅ እንደዛ አይነት ነገር ውስጥ መዘፈቅ አያስፈልግህም። እየሰማኸኝ ነው አቤል? የፈለካትን ሴት መርጠህ ማግባት የምትችል ነህ። ሊሆን ይችላል ናናይ፣ ግን ደግሞ የትኛውም ሴት ለዋምን መሆን አትችልም። እኔ ደግሞ ማግባት የምፈልገው ለዋምን ብቻ ነው ናናይ። አቤል ይኸውልሽ ናናይ፣ ከዚህ በኋላ የምትናገሪው ንግግር ልትመርቂኝ ወይም ደግሞ አብሮነታችን ለመባረክ ካልሆነ በስተቀር ቢቀር ነው የሚሻለው። እኔ ቅንጣት ታህል ነገር እንኳን አድርጌ ለዋምን ማስከፋት አልፈልግም። እሷም እኮ ደንግጣለች። ይህን ያደረገው ማርኮን ነው። እኔ ደግሞ ስለ ማርኮን ምንም አይመለከተኝም። የሚመለከተኝም የሚያገባኝም ስለ እሷ ነው። እሷ ደግሞ ባህሪዋም ሁሉም ነገሯ ተስማምቶኛል። ለእኔ የመረጥኳት ሴት እሷ ናት። እሷ ደግሞ ለእኔ ትክክለኛዋ ሴት ናት። አቤል ይኸው ናናይ ስሚ፣ እስከ ሰርጉ ባለው ቀን ድረስ በደንብ ተመልከቻትና ከዛ እምትይኝን ነገር ሁሉ ሰማሻለሁ። እስከዛው ድረስ ግን መስማት የምችለው እሷን ብቻ ነው። አታስቢ፣ ማርኮን የማይረባና ዋጋ ቢስ ስለሆነ የገዛ ባህሪው አጋልጦታል። እሱ ከህይወታችን ለዘላለም ወጥቷል። እደመጣለሁ ብዬ እንደው ከንቱ ለፈው። እዚህ ቤት የኔን ቃል ከቁብ የሚቆጠር አለመኖሩን መቻጥቸው። እንደው ልፊ ቢለይ ነው። ለሁሉም እህትህ በነገሩ ስሜቷ ተጎድቷል። አሁን ሄደ ሁኔታዋን ታያለህ። ለዚህም ደግሞ የሉዋምን ፍቃድ ትጠይቃለህ። እሺ ናና፣ ያናግሪያት እመጣለሁ። አይ ቀኝ አዝማቻ እንዴ ከነ ማረጎ ሄዱ። አፈሩ ይቅለሎት። አይ አልሰሙ አላዩ ከነ ማረጎ። እንዴት እንደዚህ ደደብ ሆናለሁ? እንዴት ቆይ ማየት አቃተኝ? ጭራሽ ለሱ ብዬ ካንተ ጋር ተጣለው ወዳሉ ዘር አይ ደግሞ ለኔ በተጨነቀች እሷንም በጣም ብዙ ነገር አስቀይመታለሁ። ቆይ እንዴት እንደዚህ ይሸወዳለሁ? አቤል እንዴት እንደዚህ ይሸወዳለሁ? ቆይ በቃ ከዚህ በላይ ራስሽ መውቀስ የለብሽ። በአንቺ ድሜ ያሉ ብዙ ልጆች በዚህ አይነት ተመሳሳይ ስህተት ይሰራል። ስህተትሽን ደግሞ መልሰሽ ማረም ትችያለሽ እንጂ ስህተትን እየፈሩ መኖር የለም። ትሳሳቻለሽ፣ ከዛ ደግሞ ስህተትሽን መልሰሽ ታርሚያለሽ። አለቀ። ማርክ ተግባቢነቱን፣ ቁመናውን ተማምኑ ብዙ ሴቶችን ሊያታልል ይችላል። ጥፋቱ ግን ያታላዩ እንጂ የተታላዩ ሊሆን አይችልም። ምንድን ነው ተባብለኝ የሞከርክ? እንዴት እንሰራ እንዴ? በጣም መጥፎ ስሜት እየተሰማኝ ነው። አዴም በጣም ብዙ መጥፎ ነገሮችን አድርጊያታለሁ። ምንም ነገር ሳታጠፋ ማለት ነው። አንድ ነገር ሳታጠፋ እኔን ለማስጠንቀቅ ስለሞከረች ብቻ አይ ኬፕ ሚስትሪቲን ከ ጭራሽ ደግሞ ከእሷ ደግነት የበለጠ የእሱን ጅል የሆነ ውሸቶች አምኜ በጣም ብዙ ነገር በድያታለሁ። ታዲያ እኮ እሱን ስህተትሽን ማረም ትችያለሽ። ከዚህ በኋላ ከአደይ ጋር ባላችሁ ጊዜ አደይ በጣም ጥሩ በመሆን ያንን ስህተትሽን ማስተካከል ትችያለሽ። አደኝ የበደልሻትን በደል ማከም ትችው ከዚህ በኋላ ለእሷ ጥሩ በመሆኑ። ማርኮን ጭራውን ቆልፎ እንደዚህ የተባረረው በአደይ ምክንያት ነው እያልሽ ነው? ኧረ ትዬ፣ ፈትለ ወርቅ ሰርጉን ሊሰርዙት ነበር። አቤላ ካኪ ዘራፍ ብሎ ነው ያስቆመው።
አዲ አንቺ ግን እንዴት ነሽ? ግን ቆይ ምን ተፈጥሮ ነው? የኔ ወደ እኔ ሁሉንም ነገር ነግርሻለሁ። ምን መሰለሽ? ያው ማርኩም ተጫዋች ነገር አይደለም። ትንሽ ፈገግ ሲልላት አደይ ሆዬ ይሄማ የሚጠመድ አሳ ነው ብላ መሽኮርመም፣ ያው ለአደይ መሽኮርመም የሚከብድ ነገር አይደለም። ትንሽ የሚፈለጥ ነገር ነው ብላ ማስባ ነው፣ መላ ቢገኝበት ብላ ነው። ችግሩ መቼ መሰለሽ የተፈጠረው? ሁለቱ ቆመው እያለ አቤልና ራሄል ከች የዛኔ ችግሯን ለመሸፈን ስትል ያዙ ይልቀቁኝ ብላ ጮኸች። ግን ቆይ አንቺ ምን አይነት ሴት ነሽ? በእግዚአብሔር እንዴት ነው አንዲት ሴት እንደዚህ አስነዋሪ ነገር የምትናገር? እኔ እውነቱን የተናገርኩት እናንተ እውነቱን ስላልተቀበላችሁ እውነት መሆኑ አይቀርም። እና እሺ ይሄ ሁሉ በተሰበሰበበት ሰው መካከል መርጦ ከአንዴም ሁለቴ እሷን የሚያጠቃው ሌላ ሴት የለም? ምን ነው እኛ ሴት አይደለም? እንደ ማርክ ያሉ ሰዎች የጊዜ ጉዳይ ካልሆነ በስተቀር በእያንዳንዷ ሴት ላይ ሙከራ ያደርጋሉ። አደይ ወኔ ስላላትና ለክብሯ ስለቆመች ነው ሁሉ የምትወርጭባት። ዛሬ እሷ ባትጋፈጠው እዚህ ባላችሁት በእያንዳንዳችሁ ላይ ነገ ማድረጉ አይቀርም። ለአንቺ ደግሞ ትንሽ ምክር ልስጥሽ። እንደዚህ ያሉ ወንዶችን አታበረታች። ምንም ጥሩ ነገር አይወጣውም። ለዛሬ የሚበቃሽን ያህል ተፈትነሻል። የቀረውን እኛ እናጸደዋለን። ገብተሽ አረፍ በይ። እትዬ ልክ ናቸው። አንቺ ግን እንዲህ ልክስክስ ለሆነ ማርኮን ለሚባል ወንድ ጥብቅና መቆምሽ በጣም ነው የሚገርመው። ቆይ ግን ሴት አይደለሽም እንዴ? እኔ ልሰድብሽ ወይም ደግሞ ልዘልፍሽ ፈልጌ አይደለም፣ ግን ቅድም የተናገርሽው ነገር በጭራሽ ልክ አልነበረ። እሱን ደግሞ ንግግርሽን ራሽ አስተውለሽ አፍሽን ዝጊ። ራሄል ደህና ነሽ? ያው አሁን ግን ብቻ መሆን እፈልጋለሁ። አደይ በጣም አስቀይሜሻለሁ። ስላለመንኩሽ በጣም ይቅርታ። ምንም አይደል። እኔም በአንቺ ቦታ በሆን ተመሳሳይ ነገር ነበር የማደርገው። እግዚአብሔር ይመስገን ሁላችንም ደህና ነን። መጥፎ ጊዜዎች ሁሉ አልፈዋል። ቃል ገባልሻለሁ ከዚህ በኋላ አላስቀይምሽ። በቃ ነገ ጠዋት በሰዓቱ ቁርሴን አምጪልኝ። አይምሮዬን ነፃ ለማድረግ ጠዋት ለስፖርት እወጣለሁ። ለሰርጉ የሚሆኑ ልብሶችንም አዘጋጅልኝ። እሺ፣ አዘጋጃለሁ። እሺ። ታውቃለህ በጣም ቦሪንግ ነህ። ያንን አውቆ ይመስለኛል መጣፈጫ አንቺን የሰጠኝ። ስማማ፣ ለዋም ላቤል ማጣፈጫ የምትሆን ይመስላል? አይመስለኝም። ሺ ኢዝ ቦሪንግ። አያትህ እንዳሉት አቤል ሰርጉን ቢሰርዘው ያኔ ነበር የለዋምን ፊት ማየት። ሰረዙ አልሰረዙ ምን ይመጣል? ለእኛ እንደሆነ ነገ ሁሉ ነገር ይለወጣል። ሉአምና አቤል ተጋቡ አልተጋቡ በእኔና አንቺ ህይወት ላይ ምንም ለውጥ አያመጡ። ሉአምን የዚህን ያህል ምጥያት ከሆነ እንዲያውም እንዲጋቡ ነው መመኘት ያለብሽ። ከተጋቡ ሉአምም ከቀረው ቤተሰብ ጋር መከራ መቀበል ይኖርባታል። የጓጓችበት ነገር ሁሉ አንዱም የሌለበት ትዳር። ልክ ነህ ሉአም። መከራ ሁለቱም አንድ ላይ የሚሄዱ ቃላቶች ናቸው። ነገን መጠበቅ አልቻልኩ። ይህ ሁሉ ድራማ በመጨረሻ ይጠናቀቃል።
ተነሳ ተራመድ ክንድህን አበርታ ሁሉም ነገር ተጠናቀቀ። እንኳን ደስ አላችሁ። ከዚህ በኋላ ሁሉም ነገር እናንተ ነው። አመሰግናለሁ። ምንም አይደል፣ ኋላ ላይ እንገናኛለን። ትንሽ ታገሽ። እውነተኛው ደስታ አከባበር የሚጀምረው ሁሉም ሰው ሲያውቅ። እንዴ ምንድነው መንቀሽቀሽ? እንደ ሙሽራ አረጋበል እንጂ ደሙ የት ልትሄን ነው? የትም አልሄድም ናና። የመጨረሻ ዲስከሽን ከሚዜዎች ጋር አለኝ። አሁን እነሱ ይመጣሉ። እያሱሳ እገኛለሁ ብሎ ነበርኩ። ትዕግስት ማጣትና ችኮላ ይገባኛል፣ ግን አትጨነቅ። እያሱን ከጥቂት ሰዓታት በፊት አውርቼው ነበር በስልክ። ቢሮ ነው ያለው፣ ይመጣል። ትንሽ መታገስ ብቻ ነው። እሺ ያርጉን ቤተሰብ ሰሜን ለማጥፋት እንደዛ ሲረባረብ እያየሽ እንዴት አንቺ ለሰርግሽ ተዘጋጃለሽ? ቢያንስ እንኳን ከሰርጉ በፊት ይቅርታ እንዲጠይቁኝ አታደርጊም? ካደጋ ስለተፈጠረው ነገር ማውራት ትፈልጋለህ? እሷ ራሷ እኮ ናት የገፋፋችኝ። ሲስት አውጀሽ አብ ከማን ጋር የምታወራ መሰለ? እኔ እኮ እህትህ ነኝ። አይ ኖ ዩ ፍሮም ኢንሳይድ አውት። አሁን ከሚዜዎች ጋር ላስት ሚቲንግ አለን። ከዛ በፊት ግን ራሄልን አግኝቼ አብረን ምሳ መብላት ይኖርብናል። ቱ ዱ ሰም ዳሜጅ ኮንትሮል ዩ ሜድ አግባብቼ ካልያዝኳት ብዙ ነገር ሊበላሽ ይችላል። የምን ዳሜጅ? የምን ብልሽት? አንተ ያደረግከው ዳሜጅ ለጊዜው ከህይወቴ ካራክ ጭራሽ የማይጠገን ይሆናል። ዱ ዩ አንደርስታንድ? ቆይ ለምንድን ነው ግን ሰው ሁሉ ኦቨር ሪያክት የሚያደርገው? ጀስት ስቴይ አዌይ። አራት ነጥብ። በረከት እዚህም ታደርጋለህ? በትናንትናው ድግስ ለምን ተፈጥኖ ነው እንደዚህ ርብሽ ይሻለው? እኔማ ሳላገኝልሽ በመመለስ የተጨነቀኝ ነበርኩ። እሱ ማወቅ አይጠበቅብህም፣ የሰዎቹ የግል ጉዳይ ነው። አሁን ግን ሁሉም ተስተካክሏል። ይልቅ አንተ እዚህ ምን ታደርጋለህ? ልሰናበትሽ ነው የመጣሁት። ወደ ጉርጉሪት ልመለሰው። ለስልጠና ሲጠሩኝ እመጣለሁ። ስለዚህ ለተወሰነ ጊዜ አላገኘ በጣም ትናፍቀኛለህ። ስለ እኔ ለማንም እንዳትናገር አደራ፣ እና ደግሞ ከማዬ ጋር እንዳትጣላ ቃል ግባል። ቃል አልገባልሽም፣ ግን ትቻለኝን አድርጋለሁ። አዴ አቤት። እስቲ ቦርሳ አምጪልኝ። የትኛው መምረጥ እንዳለብኝ መወሰን አልቻልኩም። ከሏም ጋር ቀጠሮ አለኝ ዛሬ። እሺ በረከት፣ ሰላም ግባ። ራስን ጠብቅ። ደህና ዋልሽ? ሰላም። ስለ ትናንትናው ማታ በጣም ይቅርታ፣ ልክ አልነበርኩም። አዎ ልክ አልነበርሽም። ስለ ራስሽ በጣም ከፍ ያለ ሀሳብ ነው ያለሽ። ራስሽን በጣም ከፍ ከፍ ታሪያለሽ። ቆይ ቆይ፣ በጣም ከእህት የተለየ ነህ። እህት በጣም ለስላሳ ነች። አንተ ደግሞ የሆነ ሰውን መንቆር ያስደስታል። ለእንደዚህ አይነት ሰው ደግሞ ጥሩ ሰው ለመሆን መሞከር ምንም ትርጉም የለውም። ወደድሽው? አሪፍ ነው።
ይሄንንም ይዘህ አረክ። ዘበኛ ኡስታድ እንዴዩ መታችሁ አንዴ? ምንድነው? አንተ ደግሞ እዚህ ምን ትሰራለህ? ይቅርታ ታቢል፣ ከዚህ በኋላ ይሄን ቤት ለቃችሁ መውጣት ይኖርባችኋል። ይሄ የፍርድ ቤት ትዕዛዝ ነው። የምን ትዕዛዝ? ይህን ቤት ለቃችሁ የምትወጡበት የፍርድ ቤት ትዕዛዝ ነው። ካሁን በኋላ የሁሉም ነገር ባለቤት እኔ ነኝ። ደግመዋለሁ፣ ካሁን በኋላ የዚህ ሁሉ ሀብት ባለቤት እኔ ነኝ። ሰው ለፍቶ ሲያገኝ እንዴት ደስ ይላል መሰላችሁ? ልፋቴ ዛሬ የዚህ ሁሉ ሀብት ባለቤት አድርጎኛል። ትሰማላችሁ አይደል? ባለቤቱ እኔ ነኝ። ስሙን ሙሉ በሙሉ ወደ ራሴ እንዳዞር ሙሉ ምርጥ ስለተሰጠኝ ወርሽዋል። አሁን በራስሽ ተስፋ የማትቆርጭበት ሰዓት አይደለም። ሮማን ማን እንደሆነች የማታውቂበት ሰዓት በጣም ትልቅ ስብ ስራ ሀያ አራት ሰዓት ቀን ከሌሊት ላባችን ጠብ አድርገን የሰራነው ድርጅት ቢዘጋ የማን አለበለ? ስኬት ከየትም ይምጣ ከየት፣ ስኬት ስኬት። አደይ ተቀምጠሻለን